Nasab, Ruhul, Malakas Kudus, Abu Amlak, Amin. Musakurochi, Dunko Chonacho. Siyan Kalbo Lulacho? Digamut. Musakurochi, Dunko Chonacho. Gidizare, it is a Masamu Lacho. Yes, Amaikan, Yakatistan Seman. በረከትና እርገት ለማግኘት ነው አይደል? ሰማያት ማለት ምስክር ማለት ነው። ዛሬ ስለ ኢየሱስ ክርስቶስ ያለ ፍርሃት የመሰከረች ታላቋን እናታችን አማላጃችን ተራዳያችን ቅድስት አርሴማን ለማክበር ነው የሚያመጣነው። እንኳን አደረሳችሁ እንኳን አደረሰን። እንዴት ግን እንደሆነ የተደሰተ ያንሰው አይደለም። እንኳን ደስ አላችሁ። ክቡር አባታችን አንዳንድ ጊዜ ለማኞች ድምፃችሁ ይሰማኝና ስትለምኑ ዝም ብላችሁ ለምኑ። እግዚአብሔር ያያል፣ ምዕመናኑም ያያሉ፣ ይሰጣሉ። ድምፅ ስታሰሙ የሌላው ልብ ይሰረቃልና ቀስ ብያላችሁ ምጽዋታችሁን መጠየቅ ትችላላችሁ። ድምፃችሁን ግን ሁሌናችሁን አይምሯችሁን ሁሉ ወደ መድረክ አርጉ። ክቡር አባታችን መላከ ጽዮን ቆሞስ አባ እስጢፋኖስ ይርጋ የዚህ የምስራቀ ፀሐይ ቅዱስ ገብርኤልና ቅድስት አርሴማ ወአቡነ አዳም አብያተ ክርስቲያናት አስተዳዳሪ እንዲሁም መጋቤ ስርዓት መልካሙ ፈረደ የዚሁ የምስራቀ ፀሐይ ቅዱስ ገብርኤል እና ቅድስት አርሴማ ወአቡነ አዳም ካቴድራል ዋና ጸሐፊ መላከ ሰላም ቀሲስ ፍስሐ ጽዮን የደብራችን የዚህ የታላቁ ደብር ምክትል ሊቀመንበር እጅግ የምናወዳቸው የምናከብራቸው በናፍቆት ሁሉ የምናያቸው የቤተ ክርስቲያናችን የቁርጥ ቀን ልጅ ሁሉ ጊዜ ለቤተ ክርስቲያን መልካም ስራ የሚሰሩ በዚህ በሀገራችን ብሎም በዓለም ላያችን ላይ የሚያንጃብበውን እርኩስ መንፈስ ሁሌ ቀንም ሌሊትም በመቃወም የሚታወቁት መላከ መንክራት ግርማ ወንድሞ በመካከላችን ይገኛሉ። እንኳን ደስ አለን፣ እንኳን ደስ አላቸው። በእውነት መላከ መንክራት ግርማ ወንድሙ ዛሬ ቅድስት አርሴማን ለማክበር ለማስተማር እናንተን ለመባረክ ወደዚህ ቦታ የመጡት በክቡር መላከ ጽዮን ቆሞስ አባ እስጢፋኖስ አማካኝነት ነውና በእውነት ይህ ቦታ እንግዲህ እንደምታወቁት ለዘላለም ከዚህ በፊትም እንደምታወቁት የመጀመሪያ በአዲስ አበባ ውስጥ የአርሴማ ጽላትና ጸበል የተገኘ ቤት ነው ወገኖች። የት ነው አሁን የቆማችሁበት ቦታ ነው? በእውነት ደስ ይበላችሁ። ስለዚህ በአዲስ አበባ ደረጃ ማለት ይቻላል የቅድስት አርሴማ ጽላት ከስሪንቃ ጀምሮ ወይም ደግሞ በሰሜን ሸዋ ውስጥ ካለችው ጀምሮ ቀጥሎ እዚህ ቦታ ነው የተገኘው እና የአዲስ አበባን ሕዝብ መጀመሪያ የባረከችበት የአዲስ አበባን ሕዝብ ችግር ያራቀችበት አጋንንትን ያንቀጠቀጠችበት ድውያን የተፈወሱበት ለምጾች የነጹበት ብዙ ታምራት የተደረጉበት ይህ ቦታ ነው እና እንኳን ደስ አላቸው ቤተ ለዚህ ደግሞ ብዙ አባቶች በዚህ ቦታ ተቃርረው ሲያስተዳድሩ ቆይተዋል፣ ሲመሩ ቆይተዋል። የነበሩም አባቶች መልካም አባቶች ናቸው። ነገር ግን በትላንትና እሁድነት ተቀይረው ወደዚህ ቦታ የመጡ መላከ ጽዮን ቆሞስ አባ እስጢፋኖስ አሁን ቆም ብለው ወደዚህ አባታችን ህዝቡ እንዲያውቁት እርሶም ይዞን እንዲባረኩ በእውነት እንደምታያቸው መልካቸውም ቀይ ነው፣ ስራቸውም ቀይ ነው። በእውነት ይዋቸው ደስ ያለው መልካም እረኛ ነው ያገኛችሁት፣ ቀና አባት ነው ያገኛችሁት። በእውነት በልማታቸው በወንጌላዊነታቸው ከምንም በላይ ቅድሚያ የሚሰጠው ለቤተ ክርስቲያን የትኛው ነው? ወንጌል ነው አይደለ?
ወንጌላዊ አባት ናቸው። ከዚህ በኋላ ምስራቀ ፀሐይ አርሴማና ገብርኤል በወንጌል ይጥለቀለቃል። ይኸው ዛሬ ጀምሮ ይታል። ማንን አመጣው? ይህ ውስጥ ቆሞ ይባርኳቸዋል። አባታችን ቆሞ ብሎ አንድ ባርኳቸው አያቸው ተከባቸው ይታያንሳለት ዛሬ ጀምሯቸዋል። እየባረኳቸው ነው። ዛሬ መላከ መንክራት ግርማ ወንድሙን ይዘው መጥተዋል እና እንኳን ደስ አላችሁ በእውነት። ስለዚህ ይህ ቦታ ከዚህ በኋላ የቅዱስ ገብርኤል ካቴድራል እንዲቆመ ይቀራል እንዴ? በአጭር ጊዜ ያ የመላከ መንክራት ስራቸውን ይሄ ነው። በሄዱበት ሁሉ የተዘጋውን ያስከፍታሉ፣ የተጀመረውን ያሰርሳሉ፣ የታመሙትን ይፈውሳሉ፣ የተጨነቁትን ይመክራሉ። ይህ ሁሉ ሲደረግ ገብርኤል በአጭር ጊዜ ያልቃልና በዛ አልቆ በዛ ውስጥ ለመቅረብ ያልቃል። ምን ይላችሁ? እግዚአብሔር ይመስገን። ገብርኤልን ጨርሰን አርሴማ ካቴድራል አንጀምርም? እስቲ እጃችሁን አውጡ፣ ሁላችሁም አጨብጭቡበት። በዚህ እጅ ሆነ ታላት ባቢሎ ሲፈር መንፈስ ቅዱስ እግዚአብሔር ደግሞ ደስ ይለዋልና ደስ ይበላቸው። እግዚአብሔርን አመስግኑ፣ በሆነ ፈልቃቸው አመስግኑ። ስለዚህ ይህ ሁሉ የተደረገው አዲስ በመጣው አስተዳዳሪ፣ እዚህም የነበሩ ዋና ጸሐፊም፣ ታታሪ ሁሉም የቢሮ ሰራተኞች ጠንካራ አገልጋዮች ናቸው እና እንደዚሁም ከቅድም ጀምሮ ሲያገለግሉ ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የመጡ መጋቢ ሚስጥር ዓለምም አሉ። በአሁኑም በማታው መርሐ ግብር ያስተምሯቸዋል። ከዚህ በመቀጠል ግን እኔ ትምህርት ለማስተማር ሳይሆን ከአዲስ አበባ ሀገረ ስብከት ብፁዕ አባታችን አቡነ መልከጼዴቅ ወክዬ ስለመጣው መልእክት ላስተላልፍ ብዬ ነው እና ብፁዕነታቸውም የእናንተ የዛሬ ዓመት እዚህ አስተምሯቸዋል አይደለ? እዚህ ባርኳቸዋል፣ ቀድሰዋቸዋል። ዛሬ ግን ለሌላ ለቤተ ክርስቲያን ተልኮ ብዙ ኪሎ ሜትር ተጉዞ ሄደው ነው እና እሳቸውንም እግዚአብሔር በሰላም አድርሶ አገልግሎታቸውን ሰጥቶ በሰላም ይመልሰን። ብፁዕ አቡነ መልከጼዴቅ እስቲ እሳቸውንም አመስግኑ አንድ ጊዜ። እሳቸው ናቸው እኝን አባት መርጠው ለዚህ ለምስራቀ ፀሐይ ህዝብ ይመጥናሉ ብለው ባለፈው ባስተማሯችሁ ቃል በገቡላችሁ መሰረት ትልቅ አባት አምጥተውላቸዋል። አባታችንም ዛሬ ያልመጡት በአገልግሎት ብዛት ነው። በጸሎታቸው አስባቸው። መልካም ደግ አባት ናቸው። እግዚአብሔር እሳቸው እንዳይወዱበት ይጠብቅልን። ከዚህ በመቀጠል በጉጉት የምንጠብቃቸው በናፍቆት የምንጠብቃቸው ወንጌላቸውን ፈውሳቸውን የምንጠብቃቸው መላከ መንክራት ግርማ ወንድሙ ታላቁ አባታችን አዲሱ አስተዳዳሪ መላከ ጽዮን ቆሞስ አባ እስጢፋኖስ ወደ መድረክ ይጋብዟቸዋል። ስለነበረን ጊዜ አባቶቻችን አምላክ ይርዳን። ወስብሐት ለእግዚአብሔር። ወደ መላከ ጽዮን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ሕይወት አባ ወልደ ኢየሱስ ሰይፈ ከአዲስ አበባ ሀገረ ስብከት የካህናት አስተዳደር ኃላፊና የሊቀ ጳጳሱ ዋና ፕሮቶኮል፣ ክቡር መልአከ መንክራት መምህር ግርማ ወንድሙ በመላው ዓለም ተዘዋዋሪ የስብከተ ወንጌል መምህር፣ ክቡር ወንድማችን መምህር መልካም ተረፈ የደብራችን ዋና ጸሐፊ፣ ክቡር መልአከ ሰላም ቀሲስ ፍስሐ ጽዮን የደብራችን ምክትል ሊቀመንበር፣ ክቡራን ከጠቅላይ ቤተ ክህነት የመጣችሁ የመምሪያ ኃላፊዎች፣ ክቡራን የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ እጅግ የምወዳችሁ የምስራቀ ፀሐይ ቅዱስ ገብርኤል እና ቅዱስ አርሴማ አብያተ ክርስቲያናት አገልጋይ ካህናት አባቶች፣ እንዲሁም የአድባራቱ የሰንበት ትምህርት ቤት ወጣቶች ይህንን በዓል ለማክበር ከሩቅም ከቅርብም በዚህ ቦታ የተሰበሰባችሁ ምዕመናን እንደምን አደራችሁ? እንደምን አረፈዳችሁ?
እንደምን ከረማችሁ? እንደምን ሰነበታችሁ? በዚህ ሰዓት እግዚአብሔር በሰላምና በጤና ጠብቆ ስላደረሰን ስሙ የተመሰገነና የተባረከ ይሁን። እግዚአብሔርን አመስግኑ። ይህንን ሰዓት ይህንን ደቂቃ ተመኝተው ፈልገው ያላገኙ ብዙ ሰዎች አሉ። እኛ እግዚአብሔር ፈቅዶልን ሰማይቷ ረድታን ለዚህ ሰዓት አድርሰናልና ደርሰናልና ሁላችሁም በድጋሚ እግዚአብሔርን አመስግኑ። እዚህ በመቀጠል እጅግ የምንወዳቸው መምህራችን አባታችን ቅድም እንደተናገሩት በእሳቸው ያልተፈወሰ የለም። ካንሰር ያለባቸው ድነዋል። አይናቸው የታወረ አይናቸው በርቷል። ለምጻሞች ነጻ፣ ሽባ የነበሩ ሰዎች ቀና ብለው ሄደዋል። በመላው ዓለም ዞረው በአውሮፓ፣ በአሜሪካ፣ በአፍሪካ ወንጌልን አስተምረዋል። ስለዚህ መምህራችን እንኳን ደህና መጡልን። ከዚህ በኋላ በዚህ ቦታ ላይ ቢቻል በየ15 ቀኑ ባይቻል ደግሞ በወር አንዴ እየመጡ ይባርኳችኋል፣ ያስተምሯችኋል። ከዚህ በመቀጠል ሁላችሁም በደልታ የምንወዳቸው መምህራችን መላከ መንክራት መምህር ግርማ ወንድሙን ትቀበሏቸዋላችሁ። የዕለቱን ትምህርትን እሳቸው ያስተምራሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከዚህ ታላቅ ደብር አዲሱ አስተዳዳሪ መላከ ጽዮን ቆሞስ አባ እስጢፋኖስ ይርጋ፣ መላከ ሕይወት ወልደ ኢየሱስ ጠቅላይ ቤተ ክህነት የካህናት አስተዳደር መምሪያ ኃላፊ፣ መጋቢ ምስጢር አለሙ አጋዬ፣ እንዲሁም የገዳማትና የአድባራት አስተዳዳሪዎች፣ የዚህ ታላቅ ደብር መዘምራን እና ሰንበት ተማሪዎች፣ አባቶች፣ መነኮሳት፣ ካህናት እና ዲያቆናት፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን አላችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ዛሬ የሚነበበው ቅዱስ ወንጌል በቅዳሴው ክፍለ ጊዜ የማቴዎስ ወንጌል ምዕራፍ 17 ቁጥር 14 ላይ ያለውን ቃል ነው። ይሄ ቃል ትውልድ የአማኒ ወእሉት እስከ ማእዜኑ ይሄን ምስልክሙ፣ እናንተ የማታምኑ ጠማማ ትውልዶች ሆይ እስከ መቼ ከእናንተ ጋር እኖራለሁ? እናታምኑ ጠማማ ትውልዶች ሆይ በዕብራይስጥ
ይሄ የቅድስት ድንግል ማርያም ተወልዶ ከሰማያት ሰማያት ወርዶ ወደኛ የእኛን ሰውነት በመዋሃድ የቅድስት ድንግል ማርያምን አካል ከስጋዋ ስጋ ከነፍሷ ነፍስ ነስቶ የሚያስተምረውን ኃይልና ጥበብ ለመገንዘብ ሰዎች እንዲችሉ ኃይላቸውን መለኮታዊ እንዲያደርጉ ዜግነታቸውን ከምድራዊ በተሻለ ሁኔታ ሰማያዊ እንዲሆን ደቀ መዛሙርቱን ጠራቸው። እነርሱም ተሰበሰቡ መጡ። በትውልድ ውስጥ የነበረውን መከራ እግዚአብሔር የማየት ኃይልን ጉልህ ሲያደርግ ቅዱስ ልጁን ላከ። እግዚአብሔር ስሙ የተመሰገነ ይሁን። ሁልጊዜ ችግራችን ችግራችን ውስጣችንን የሚያይ ኑሯችንን የሚያይ እድላችንን የሚያይ ጊዜና ዘመናችንን የሚያይ ከሰማይ አምላክ ካልሆነ ከሰው ብቻ የምንጠብቅ ከሆነ ከባድ ነው። ብዙ ጊዜ ሰውን አምነን ርዕዮተ ዓለም አምነን ፖለቲከኞችን አምነን የወደቅንበትን ሁኔታ ስናይ እያደርጉ ሁሉ ስለሄደ በእምነት የሚሰጠውን መንፈሳዊ ዋጋ ለዓለም ብቻ ሰጥተን እውቀትንም በዓለም ጥበብንም በዓለም ሞክረን እንዳናድግ የተማርነው ከክፉዎች ስለሆነ ክፉ እየቀደመ ሕይወታችንና ነገራችንን ዘመናችንን ጭምር ሲያቃውሰው ብዙ ጊዜ አይተናል። የቀውስ ትውልድ ደግሞ ፈጥረን ይኸው መከራ እናያለን። እግዚአብሔር ይማረን። የችግር ትውልድ፣ የመከራ ትውልድ፣ የአሳር ትውልድ መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ወደ ደብረ ታቦር ተራራ ካወጣቸው በኋላ ሲመለስ ያገኘው ትውልድ የሚወድቅ የሚበላሽ ግራ የሚያጋባ ማሰቢያ አተው ሆኖ አግኝቶታል። ይህን ደግሞ ተተኪው ትውልድ ላይ መንፈስ ቀድሞ መስራቱን የሚያረጋግጥ ትምህርት እግዚአብሔር ይነግራለን። እግዚአብሔር ከሁላችን ጋር ይሆን። የዘመናችን ሚስጥር ሲገልጽ ማቴዎስ ምዕራፍ 17 ቁጥር 14 ላይ ወደ ህዝቡ ሲደርስ አንድ ሰው ወደ እርሱ ቀረበና ተንበርክኮ ይላል። አየህ፣ መጀመሪያ ራስን ለአምልኮት ማስገዛት የትውልድን ኃይልና በትውልድ ውስጥ ያለውን ችግር ለመረዳት ጥሩ ድል የምታገኘው መንበርከክን የሚለምድ ህሊና ሲኖር ነው። እውቀትም የሚገባ ማስተዋልህንም ሰማያዊ የምታደርገው መንፈሳዊ ጥበብንም ለመረዳት ውስጣዊ ህይወትንና የመንፈስ ቅዱስ ጥበቃንም ለማግኘት እግዚአብሔርንም ጥበብ ለመረዳት መንበርከክ አስፈላጊ ነገር ነው። ያልተንበረከከ ትውልድ እየሞተ ይንበረከካል። አቅም እያጣ ይንበረከካል። በመናፍስት ይንበረከካል። በተንኮል ይንበረከካል። በግፍ ይንበረከካል። ውድቀት ብቻ ሲወድቅ ነው የሚንበረከከው። ዋጋ የለውም። ማታያ ይሄ እዚህ የምታዩት ኃላፊነትን የመወጣት የአባትነትን ጸጋ ያወቀ ሰው ነው። በልጁ ጉዳይ ላይ ረጅም ዘመን ወደ ቤተ መንግስትም ወደ ቤተ ክህነትም ሄዷል፣ ግን መፍትሄ አላገኘም። መፍትሄ የሚሰጠው ኃያል በስጋ ተገለጠና በመካከላቸው ሲወድ በፊቱ ላይ ሊቆም የሚችል መፍትሄ ሰጪ ብርቱ ጉልበት ያለው ጥበቡን የተረዳ ሰው ከመሆኑ የተነሳ ከዛ ራሱን በርከክ ካደረገ ብር አልሰጠም። መጀመሪያ የሰጠው ጉልበቱን ነው። እግዚአብሔር ጉልበታችን ሰማያዊ ያድርግልን። አሜን። የተቸገርነው ጉልበተኞች ነው። ስንት ጉልበተኞች በህይወታችን ዙሪያ ላይ ሲያደጉ ኑረዋል። ስንት ጉልበተኞች በኑሯችን ውስጥ፣ በሀሳባችን ውስጥ፣ በመንፈሳዊውም በስጋዊውም ዘመንን ጊዜን ተገን አድርገው ጉልበታቸውን ሁሉ ለጥፋት የዋሉ ደስታን አላገኙ። ብዙ መኮሩ፣ ጣሩ፣ ደስታ የሚጨበጥ እየመሰላቸው ብዙ ነገር አረጉ። ቀሙ፣ ነጠቁ፣ አግበሰበሱ፣ ወደ ላይ ከፋሉ፣ ወጡ። አቤት ሲወረድ ደግሞ መከራው ያሳዝናል። ጠጡ፣ በሉ፣ ረኩ፣ ግን መርካትን ሳያውቁበት ሁሉም ነገር ውድም መሲል ታሪክም ህይወትም ዘመንም ጊዜም እንዳልነበረ ሲሆን አያሳፍረው።
ስራቸው ማያሳፍር ድግሪያቸውስ ባህሪያቸውስ ቁመናቸውስ ቋንቋቸውስ አያሳፍርም። የእግዚአብሔር ዜጋ ያልሆነ ሁሉ እንደዚህ ነው። ብዙዎቻችን በተናጠልም በወልም የወደቅንበትን ዘመናት ስናስተውለው ከባድ ነው። ይህን ሰው እዚህ ጋር ስናይ የአባትነት ሞገሱ ሲገለጥ ለትውልድ ያለው ሀሳብ በውስጡ በኩል ሲመለጭ ጌታውን ከውስጥ አወቀው። ብዙዎቻችን ከውስጣችን አናቅም። ከላይ ብዙ እንጥራለን፣ እንደ ሀገርም እንደ ወገንም ብዙ እንፎክራለን። ግን ዋነኛው ለሰማይ ጉልበት እንዲሁም በሰማይ ዜግነት ውስጥ መንፈሳዊ በረከትን እና ኃይልን የህይወታችን አንዱ አካል ካላደረግነው ከባድ ነው። የዘመኑ ትውልድ አደገኛ ነው። የሚመራውን ነገር ለሚቀጥለው እናያለን። በጉልበቱ ተንበርክኮ አለ። በጉልበቱ ነው የተንበረከከው። በምኑ ውስጡ የወደቀው ከጉልበቱ ጋር ነው። ብዙዎቻችን ስለማንሰግድ በረከት የለም። ለዚህ ነው እናንተ እምነት የሌላችሁ ጠማማ ትውልዶች ያለው። መጣመምን ከዓለም ከትምህርት ከእውቀት ከፈልስፍና ሸመትንና ወደ ቤተ ክርስቲያን ስንመጣ ጉልበታችን እንቢያለን። በጠላት እጅ የተያዘ ጉልበት በረከትን አያመጣም። በእውቀታችን ስለ በረከት ስንታገል ደሞዛችን አይበቃ፣ ኑሯችን አይበቃ፣ ጊዜያችን አይበቃ፣ በመጨረሻም እድሜያችን እንኳን አይበቃም። ምንም አይበቃም። እንታገላለን፣ መርካቱ የለም። ምንም ምንም ብንለው ብንለው አልበሉ። ሁላችንም በአንድ ድምፅ በዚህ እንስማማለን። ደክሜ ደክሜ ባዶ ነኝ፣ እግዚአብሔር ምሕረቱን ያጽናል። አሜን። ተምሬ ተምሬ ቁልቁል ነኝ የምንላቸው ቋንቋዎች ጥሩ አድማጭ ካገኘን እንዲህ አይነት ድምፅ እንሰጣለን። ኑሮዬ እኮ እታገለዋለሁ፣ ይታገለኛል፣ ማሸነፍ አቃተኝ የምንለው ነገር ሁሉ ብዙ ነው። ለዚህ ምንድን ነው? በእምነት ያለውን ዋጋ ለመጨበጥ አቅማችንን ለእግዚአብሔር ጉልበታችንን ለሰማይ አምላክ ዝቅ ለማድረግ ድል ስላላገኘን የዕለት አስተብርኮት እና አምልኮት ስለማይገለጽብን በረከታችንን ዲያብሎስ ሰላቢው፣ ምቀኛው፣ ተንኮለኛው ከአይናችንም ከልቦናችንም ከእድላችንም እየተነሳ ሁልጭ አደረገብን። ያው የምንታገለው ለዕለት ኑሮና ለመኖር ነው። እሱም እምቢ እያለን ነው፣ እምቢ እያለን ነው። ለምን ሰማያዊ ዜግነትን አልጨመርንበትም? መድኃኒታችን ኢየሱስ ክርስቶስ ስለ ሰማያዊ ዜጋ ሊያስተምር መጣና እስቲ የዚህን አባት ድምፅ እንስማው። ጌታ ሆይ አለ፣ ከተንበረከከ በኋላ ነው። እሺ በርከክ በሉና ቤታችሁ የጸሎት ቦታ አላችሁ፣ መንበርከኪያ ካላችሁ ጎበዞች። የዕለቱን ሰላቢ ትቃወሙታላችሁ፣ ከየሰው ላይ የሚመጣውን የምቀኛ መንፈስ ታባሩታላችሁ። ህልማችሁን ጠሪያችሁ በሆናል። ቀን ያሰባችሁት መልካምነት ሌሊትም ጊዜውንም ሲነጋም ብርሃኑን መልካም ያደርገዋል። ቀን የሰበሰብከው ነው የሚወለደው። እየሰማችሁ ቀን የሰበሰባችሁ ተመወለደ። ምቀኛ ሆነ ከገባ የሚወለደው ልጅ ምቀኛ ነው። ተንኮለኛ ሆነ ከገባ፣ ሐሜተኛ የጥላቻ ሰው ሆነ ከገባ የሚወለደው ያንኑ የሚመስል እንደውም በእጥፍ ከአንተ በላይ ክፉ ሆነ ነው። ያ ክፉ ነገር ነው ዛሬ ተወልዶ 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 ቤታችንንም የሚያፈርስ መንገዳችንንም የሚዘጋ ክብራችንንም የሚያዋርደው ቤተ እግዚአብሔርንም የሚጠራው ታሪካችንንም የሚያቃውሰው ያ እየተወለደ እኮ ነው። አልገባ ስላለን ነው። እምነት እንግዲህ እንዲህ አይነት ክፋት እንዳይወለድ መንበርከክ ይጠይቃል። ከተንበረከክ በኋላ እግዚአብሔር ለአንተ በጣም ቅርብ ነው። መገዛት ነው። ዲያብሎስ አልገዛ ብሎ አይደል እንደወደቀ አልገዛ ብሎ እኮ ነው። በርከክ ካለና ጌታ ሆይ ልጄን ማረልኝ። ማንም ማረልኝ፣ ልጄን ማረልኝ። እየሰማችሁ ነው። ብዙዎቻችን ልጄን ማረልኝ በሚሉ ቤተሰቦች እጅ ውስጥ አልተወለድንም። ስንወለድ የጫማ የልብስ ምናምን ተባለና ወደ ትምህርት ቤት ሄደ። ትምህርት ቤት ደግሞ የነጭ ፎርሙላ ነው፣ የዛኛው ዓለም ፎርሙላ ነው። እነዛ ደግሞ የተካኑበት የመናፍስት ደባ አለ። ትውልድን በጠቅላላው ህዝብን ማደንዘዝ የማደንዘዝ እውቀት ይሰጠዋል። ለቴክኖሎጂ የሚመች አስተሳሰብም እንዳይኖርህ ኢኮኖሚውን ያጡብሃል። ከውስጥ የራስህን ደግሞ ክፉ ትውልድ ክፋት እያስተማሩ ምቀኝነትን እንድትለምደው ያደርጋሉ። የመንፈስ ቅዱስ ጥበብና የማስተዋል ጸጋ ይለያል። ወደ ቤተ ክርስቲያን ስትመጣ እንደዚህ ግሪሳ ብቻ ነው እንጂ የምንሆነው። በበረከቱ በኩል አልፈን ቁመናችንን ታሪካዊ የማድረግና በጸጋ ውስጥ አልፈን ትውልድን የማዳን ምዕራፍ ላይ ብዙ ዘግይተናል፣ ብዙ ዘግይተናል። እውነት ይህንን ጉዳይ በደንብ ስናስተውለው ከሁለት ሶስት መሪዎቻችንን ዘመን ስናስብ
በምን አይነት ጊዜ የተወለዱ ናቸው ይሄን ዘመን ያመጡት ብለን ስናይ አባቶች አልተንበረከኩ ልጆቻችን ማርሙ ያላሉ አላሉ ይህ ተማር ምን ተማርክ ባዮሎጂ ምን ተማርክ ኬሚስትሪ ምን ተማርክ ምን ፊዚክስ ከዛ ራሱ ፊዚክስ ነው ሰውየው ምንም በእውቀቱም ያን ያህል ደረጃ ውስጥ ገብቶ በታሪክም ለወገንም የሚመች እድልን እንዳያገኝ አወሳስበው አንድታቸው አወናደው ምን አድርገው አቀሳስረው ትንሽ ያውቅ ያለው ካለም ደብዛ ይጠፋል የመከራች ጌታ ፊት ተንበርክኮ ልጄን ማረው ይለኛል። አዲሱ ትውልድ እንዲህ ይያዛል። በአዲስ ኪዳን አይደለም ክርስቶስ የመጣው፣ ከክርስቶስ ሲመጣ ያገኘው ትውልድ በክፉ የተያዘ ነው። ደግሞ ክፉም ሲሰጥ ያንኑ የያዘው ነው የሚሰጠውን ነገር እስቲ እንመልከት። ልጄን ማረልኝ በጨረቃ እየተነሳበት ክፉ ይሰቃያል። በጨረቃ ነው የሚነሳበት ሰይጣን ጊዜ ያለው እንዳንድ ጊዜ በስማም ስንለው አርባ ከሚርቃሉ አይደለም። ይሄ ቀረ እኮ የትኛው ቅንነታችን የትኛው በጎነታችን አርባ ከዚህ የሚያደርገው አብሮ ተወልዷል። አብሮ ባይወለድ ቤተክርስቲያንን የሚያቃጥሉ እናትና ልጅን እሳት ውስጥ የሚከቱ እንስሳትን የሚገሉ እንጨቱን ሁሉ በመሳሪያ የሚያጠፉ ጓሮ የሚነቅሉ ማርልኝ የሚል አባት ማርልኝ የሚል እናት አልመጣም። የተንበረከከ ትውልድ ማጣታችን ምንጊዜውም አሳሩ የበዛበት ህሊናው የጠፋበት መንገዱ ሁሉ እሾክና ሜከላ የሆነ ሆነብንና ዛሬ ውድቀታችንን ብቻ ነው የምንሰማው እንጂ በእውነት በጎነታችን ቅንነታችን ታሪካዊነታችን ወድሞብናል። የስነ ምግባር ሞራላችን የቅድስና ሞገሳችን እንዲሁም ደግሞ ኃይላችንና ጥበባችን ዝም ብሎናል እና ልጄን ማረልኝ ይሰቃያል። ብዙ ጊዜ በእሳት ብዙ ጊዜ በውሃ ላይ ይወድቃልና አያችሁ የሚወርቅበትን ቦታ አባትየው ለይቷል። እንዲህ የሚለይ አባት የለም። አሁን አይነጥረው አብሮት እየተወለደ ምንም እንጀራ በላ የሚል አባት ይጨቁናል። እንኳን በዓለማዊ በመንፈሳዊም ቢሆን የትውልዱን ውስጡን የማየት እድልን ካጣን ዘመናት አልፏል። ውስጥን የማየት እድል የሚመነጨው ከሚንበረከክ አባትና እናት ነው። ዛሬ ልጄ ምን ሆናለች? ምኖች ራሴን አሞኛል። ትምህርት ቤት ሄዳ ፈተና ስለ ራሴን አሞኛል። ይሄ መንፈስ ይሆን እንዴ የሚል የለም። እስቲ በቃ እንጂ ተጨናንቀሽ ይሆናል። ቡናቶች ማርቆስቁስ መናፍስትን የለመደ ክፉ ጠላት ትውልዳችንን አስጨንቆ ወጥሮ መንፈሳዊ በረከቱን ገፎት የመስቀሉን ክብር ከባህሪው አርቆ ሆዳምነትና የጨበሬነቱ በቃ ጎልቶ የሚታይ የዘመን ፋሽን አሳዳጅ ግን እድል የሌለው ሞገስ የሌለው ጸጋ የሌለው ባለመንበርከክ የወለዷቸው ከመናፍስት ጋር ዛሬ ምድሪቱን ቢያጎሳቁሉ የሰው ልጆችን ህይወት ቢያጠቁ መንፈሳዊ በረከትና ተስፋን ቢልቁና ቢያቃልሉ ያ የመቃለሉ ጉዳይ በየመንገዱ ይጥላቸዋል። ታሪካቸውን ንቀው ታሪክ የሌላቸው ሆነው ሞታቸውን ድላቸውን ክብራቸውን የቡዳራዊት የቡዳራዊት ወልቆላራዊት ያልተንበረከከ አባት ያልተንበረከከ መሪ ያልተንበረከከ አገልጋይ በሚወልደው ልጅ ውስጥ ያለው አደጋ አያይም፣ በእርግጠኝነት አያይም። አለማየታችን ይህንን አለማችን እና ጊዜዎቻችን መሪዎችን ቆሉ ሰዎችን ስታዩ አሁን አያሳፍርም? አያሳዝንም? እግዚአብሔር ንቀዋል፣ ትተዋል፣ አዋርደዋል። የታሪክን መንፈሳዊ ቁመና ጸጋን አቃለዋል። ጉልበትን ሁሉ ሆነዋል። እግዚአብሔር የሚጠፉበት መንገድ አለችው። እንዴት እንደምንጠፋ እኳን አቅም እየሳቅ ነው ከምንጠፋው። ደስ እያለን ሀያጥን ብርቱንን እያለ ነው ከምንጠፋው። እየበላን እየጠጣን ነበር የምንጠፋው። ከሚበሉትና ከሚጠጡት ታች አውርዶ ከመሬት ደባልቆ ትቢያ ውስጥ አስተኝቶ አሁንም ጌታ ወይ ረግቦናችን መልስ ማንለን እግዚአብሔር በረከቱን ያብዛልን። አያችሁ ልጁም እሳትና ውሃ ላይ ነው የምትለው አይደለም? እኛም እሳት ላይ ወደቅ። እናትና ልጅ አባትና ቤተሰብ አንድ
ቤታቸው እሳት የተለቀቀባቸው ሰዎች ናቸው። እሳት ያንጨረጨራቸው እሳት እንደገና ደግሞ ለአቃጣዮቹ የሚመለሰው የእግዚአብሔር ቁጣ ነው። እንደገና እነሱ እሳት እሳት የተበሉ ሕፃናቶች ልጆች ወድቀው ታያላችሁ። እሳት ላይ ወደቀ ትምታየ ነው አይደለም? ነው እኮ የእሳት ከሰማይም እሳት ከመሬቱም እሳት የሚተኮሰው እኮ እሳት ነው። ሰላምን አላውቅ ስንል አልገባ ስንል መንፈሳዊ በረከትን አላውቅ ስንል ሃይማኖትን ስናቃርብ ታሪክ ስናዋርድ የሞቱትን ሁሉ ሳይቀር ቂመኛ የሆነ ትውልድ እንዲመጣ ስናደርግ የሞቱትን እንኳ ጸልየው አመስግኖ እግዚአብሔር ክብሩን ሰማያዊ ጸጋውን ሰጥቷቸው አገር መርተው በቅድስና ሞራል ክብሩን ጠብቀው የሀገሪቱን ዳር ግንባር በእግዚአብሔር እሳት ዋጭተው የሞቱትን እንኳ እነሱ ላይ እንኳን አረፍ እምነት የሌላችሁ ጠማማ ትውልድ ያለው ይሄ ነው። ዶር ሀሳር ኤሙና በዕብራይስጡ በማዕቤት ደሬክ መንገዳችሁ ክፉን ጠማማ የሆነ እምነት የሚሰጠው ዋጋና በረከት የናቃችሁ ስለዚህ እስከ መቼ ከእናንተ ጋር እኖራለሁ አለ። ለካ ይለያል እሱ፣ ለካ ዝም ይላል እሱ፣ ለካ ይጠፋል እሱ። እሱ ዝም ሲነካ እንዲህ ነው የምንወድቀው። እሱ ዝም ሲል መሪዎች ግራ ይጋባሉ። እሱ ዝም ሲል የቤተ ክርስቲያን አገልጋዮችም ግራ ይጋባሉ። እንዲሉት የሚናገሩት የሚያስቡት ይጠፋቸዋል። እሱ ዝም ሲል ከእናንተ ጋር እስከ መቼ እኖራለሁ ሲል እሳት ላይና ውሃ ላይ የጣለው ያለውን ነው የሰጠው። ይህ እንግዲህ መጣን ብቻ አይደለም፣ እየጎተተም አባቱን ወደ እሳት ይወስዳል እሱ ወደሚገባበት፣ እናቱንም እየጎተተ ወደ ውሃ ይወስዳል እሱ ወደሚገባበት። እንዲህ አይነት መንፈስ ነው የያዘው። ከዛ ወደ ደቀ መዛሙርቱ አመጣሁት ሊፈውሱት አቃታቸው። እግዚአብሔር ይማረው። የሰማይ አምላክ ከሁላችን ጋር ይሁን፣ አሜን። ወደ ደቀ መዛሙርቱ አመጣሁት ሊፈውሱት አቃታቸው። ሞክሯል፣ አያችሁ፣ ትውልድ ለማዳን ሞክሯል። እኛ ሞክረናል የለብንም እያሉ ስንኖር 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 በአካል መናፍሱ ተገለጠ። ስንሳተፍ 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 ደህንነታችንም የጸጋ ሚስጥርም የቤተ ክርስቲያን የኃላፊነት ድርሻን አጋንንትን አውጡ የሚለውን መለኮታዊ ጥሪና መለኮታዊ መመሪያን ስናቃለን መተት ነው ምናምን ይኸው መተቱን እያየዋል። በመሪም መተት፣ በተመሪም መተት፣ በኑሮ መተት፣ በትውልድ መተት፣ በገበያ መተት፣ በእውቀት መተት፣ በፍልስፍና መተት፣ ይህ እያየ አይደለም። እሺ ታዲያ ምንድነን? አሁን ምን መሆን አለብን? አቤቱ ጌታ ሆይ ምሕረትን አብዛለን። ወደ ደቀ መዛሙርቱ ካመጣሁ ሊፈውሱ አቃታቸው። በአዲስ ኪዳን እንዲህ ማቃት ይመጣል፣ እንዲህ ኃይል ማጥፈው ይመጣል። ለምን በዛ ጊዜ ነበሩ ደቀ መዛሙርት በቃ አቃታቸው። ከዛ በኋላ ኢየሱስን መልሶ የማታምን ጠማማ ትውልድ ወይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ ስታገሳችኋለሁ? ወደዚህ ወደ እኔ አምጡት፣ ወደት አምጡት። እግዚአብሔር ስሙ ተመሰገን ነው። የእኛ የቤተ ክርስቲያን ጌታ እንዲህ የሚል ነው፣ ወደ እኔ አምጡት። ወደ ማን አምጡት? አይ እንደ ካላችሁ በደንብ ነው ከዚህ የተጨነቃችሁ የተቸገራችሁ ሁሉ ላይ አምላካችን ወደ እኔ አምጡት ይችላል። የኤልሻዳይ ልጅ ነው ለአብርሃም የተናገረው እኔ ኤልሻዳይ ነኝ እኔ ጉንቻይ እያለቃል ቃል ስጋ ሆኖ ጸጋንና እውነትን ተመልቶ በቅድስት ድንግል ማርያም አድሮ ዘመዳችን ወገናችን ሆኖ አባታችን ሆኖ ዜግነታችንን ከምድራዊ ወደ ሰማያዊ ከፍ አደረገና ጣምራ ዜግነት አለን። እግዚአብሔር ስሙ ተመሰገነ ነው። በስጋም የክርስቶስ ልጅን ወልደ ማርያም ኃይለ ማርያም ወልደ ጻድቅ ወልደ ማርያም ወልደ አርሴማ ወልደ አርሴማ እየተባል እንደዚህ ስማችንን ከሰማይ ድል ጋር የተያያዘ ስላደረግን አንደኛው ምድራዊ ዜግነታችን ከሰማይ ዜግነታችን ጋር ሲገናኝ ጥቅማ ጥቅም እናገኛለን። ጥቅማ ጥቅማችን ምንድን ነው? ወደ እኔ አምጡት። ሲጨንቅህ፣ ግራ ስትጋባ፣ እውቀትህ ሲጠፋ፣ ማስተዋልህ ሲደነዝዝ አንድ ችግር አለ። ምን ብሏል ጌታ? ወደ እኔ አምጡት። ስለዚህ እዚህ መተኛውና አቤቱ ብለው የዛ ቃል ኪዳን ውጤት ነው።
እናንተን የሰበሰባችሁ ዘርና ፖለቲካ አይደለም እንዳውም ለሪኦት ዓለም ቢሆኑ አንድ ሰው እዚህ አይገኝም ማይቱ አና ስንት ዘመን የካድሬዎችን ጩኸት አይቷል አይቷል ውሸት ነው ውሸት ነው የእግዚአብሔር መንፈስ የሌለበት ሁሉ ውሸት ነውና የእግዚአብሔር መንፈስ ከቤታችሁ እየቀሰቀሰ የአርሴማ ጸጋና ሞገስ እየሳበ ለብዙ ሺህ ዓመት ሕይወቷን በድንግልናና በሰማዕትነት ያሳለፈች የቅዳሴ ቤቷ ዛሬ የተከበረባት እናታችን ቅድስት አርሴማ የእሷ መንፈስ ነው የሳበን፣ የእሷ ክብር ነው የሳበን። ምክንያቱም ስለ ክርስቶስ የሞተች ስለሆነ፣ ስለ ማኅተሟ የሞተች ስለሆነ ዛሬ ቤቱን የሚያቃጥሉ ከብቱንም የሚገሉ መስቀል አስረዋል። 27 ዓመት ሙሉ የቤተክርስቲያን ሞገስ እንዲላያቸው ተደርገው የአንድ ዘመን ቲዎሪ እና የፍልስፍና ድንቁርና በውስጣቸው እንዲገባ ተደርጎ መስቀል አስረው ቤት ያቃጠላሉ። መስቀል አስረው እናትና ልጅ ይገዳሉ። መስቀል አስረው እናቶችን መነኮሳትን ይደፍራሉ። ቤንን ነው ለማየት ተፈጠር ነው። ለዚህ ጠማማት ውድዶች ነው ማለት ነው። እናንተ እምነት የሌላችሁ ጠማማት ውድድ ወይስ ከመቼ ከእናንተ ጋር እኖራለሁ? ሰማይ ዜግነትን ሰጥቶን በመላእክት የምንጠበቅበትን ሞገስ የምናገኝበትን እድል አትነው። ምስኪኖችን በመካነው ባየነው እንኳን ባረኩ የምናየው ሞትን የምናየው አሳር የምናየው ጉስቁልና የምናየው ረድኤት ያጣው ደንሆን እና ወደ እኔ አምጡስ አለና ኢየሱስም ገሰጸው፣ ጋኔኑም ከእርሱ ወጣ። ብላቴናውም ከዚያች ሰዓት ጀምሮ ተፈወሰ። የተፈወሰ ትውልድ እግዚአብሔር ይስጠን። ትውልድን ካደረበት መከራ ለማዳን ብዙ መስዋዕትነትን ተቀበለ። ሰርቡናላችሁ ታባርቡናላችሁ ከላይም ያሉት ያሳድዱናል፣ ከታችም ያሉት ይረግሙናል። ለምን ግን የታመመ ትውልድ ስለሆነ ይህ ደግሞ አይደንቅም። ተይዘናል። የተያዝንበት ያለንን ስንሰጥ ተቃዋሚ ከሆን ቅዋሜ ነው የምሰጠው። ውስጣችን ያለው ቅዋሜ ነው። ሰው ያለው ነገር የሚሰጠው ተንኮል ከያዘ ያው ተንኮሉን ነው የሚሰጠው። እዚህ የተያዘው ልጅ እኮ እሳት ነው የሚወደው። እሳት ወደ እሳት ሂድ፣ ወደ እሳት ሂድ፣ ወደ እሳት ሂድ። ይህን ትውልድ ወደ እሳት ሂድ፣ ወደ እሳት ሂድ እያሉ ብቅንቅ ምሁራኖቻችን ሁሉ ሲጋራ እየለኮሱ ሲያጨሱ አሁን ጌትን ያጨሱ ትውልድ ወጠሉ። መጀመሪያ ያዝከው እሳት ነዋ። የእሳቱ ዋጋ እየተደመረ መጣና ቤት ደረሰ፣ በር ላይ ደረሰ። ከተማ ሲቃጠል አየነት። ለማጥፋት እድለኞች ነው። አባዶር በመስት አባዶር ያጥፊው መልአክ ቁመና ማለት ነው። አባዶር የሽላሄን ሽሞ አባዶር ይላል። ለእነሱ ንጉስ ማላቸው ስሙም በዕብራይስጥ አባዶር ነው። እርሱም የጥልቅ መልአክ ነው። የጥልቅ መልአክ አታየውም እንዴ? ኢትዮጵያንም ቤተክርስቲያንን ለማፍረስ እስከ ሲኦል ድረስ መሄድ እንችላለን ብለው በገሃድ የሚናገር ትውልድ ስናፈራ እስከ ሲኦል ድረስ ወገኖች ወገኖ በበቃላቸው ሰማ ነው። አውጣን አውጣን እያልን ከሲኦል አውጣን ከዘመን ከጊዜ ከክፉ ትውልድ አውጣን ብለን የምንጸልየው ቃል እኮ በእውነት ሲኦልን ጠልተን አይደለም። ሲኦልን የወደዱ ምድሪቱን ሲኦል የሚያደርጉ ዜጎችን በመፍጠራችንም የጎደለን ብዙ መከራና አሳራ ማለት ነው። በቤተ እምነትም በርዕዮተ ዓለም በዓለሙም የጎደለን መከራ ብዙ ነበረ። የዛ መከራ መጨረሻ አሁን ከአባይ ጀምሮ እስከ ቤተ ክርስቲያን ድረስ ትንሽ ፈገግ እያለና አይዟችሁ ክፉ ዘመን እያለ መብራታችን ሲበራ የሀገራችን ጨለማ ዝም ይላል። አባይም ስራ ላይ ሆነ። አባይ ስንት ዘመን በድበሩ አገር አባይነህ እየተባለ ስም ብቻ ነበር ተረፈ። ዛሬ ያንን የሚሽር ጉልበት የማግኘት እጣ እግዚአብሔር ቀስ ብሎ ከዓለም ሁሉ ምትሆኑ በዚህ ወንዝ ነው። ለካ ጠፍቶ ነበር። ይሄ ወንዝ ምን ያደርጋል? ብረት ያቀልጣል። መሳሪያ አንገዛም፣ ራሳችንን እንችላለን። ትልልቅ ኢንዱስትሪዎችን ያንቀሳቅሳል፣ ድህነትን ያርቃል፣ የኒውክሌር ተቋማትን ይገነባል፣
ያ ማለት ደግሞ በዓለም ውስጥ ያሉ ዲያብሎሶችን ለማሸነፍ ከመላእክቱ ጋራ ከቤተክርስቲያን መንፈስ ጋራ ከጥዋ ጋራ ከቆምን እውነተኞች የመሆን ድላችንን እግዚአብሔር መንፈሱን ከመለሰልን ማንም አይወግረንም። አሜሪካም አትወግረንም። እነሱም ደግሞ በዘንድሮው ዓለም ውስጥ ያሉ የባዕድ አምልኮ ውጤቶች ናቸው። እኛ ከእግዚአብሔር ጋር እንነሳለን። ነገ ነጮቹ ወደ እኛ የሚመጡት ለዚህ ነው ይመጣሉ። እኛ ተባረን ተገለን ተደብድበን በአረብ ሀገር ሽንት ቤት ተጥለን የወደቅን ሁሉ ነገ እኮ እነሱ ይመጣሉ። በስልሳዎቹ ዘመን እኮ አረቦች ሀገራችን ውስጥ ሱቅ ከፍቶ የኖሩ ነበረ። ሀገራቸውን ለቀው እኛ ያን የበረከት ጸጋ ስናጣው ተሰቃየን። እነዚህ ወገኖቼ ይሄ ልጅ ተፈወሰ። የፈውስ ጸጋና መጎሱ ተገለጠ። የእግዚአብሔር ክብር ኃያል ሆነ። ደቀ መዛሙርቱ በዚህ መንፈሳዊ ጸጋ የተዋጁ ሆኑ። ሲያዩ ምን ማየት ጀመሩ? ፈውስ ማየት ጀመሩ። ፈውስን እግዚአብሔር ያሳየው። መሪዎቻችንን ይፈውሰን። ሁላችንንም ይፈውሰን። አባቶቻችንንም ይፈውሰን። የርዕዮተ ዓለም በሽታ ለብዙ ዘመናት ሲታገል ነው። ሀሳባችን ታሟል። ጤናችን ታሟል። ታሪካችን ታሟል። ሀገራችን ታሟል። ሁሉም ታሟል። ቤታችሁ ታሟል። መኝታችሁም ታሟል። ስለዚህ መፈወስ አቃታቸው ሳይሆን ዛሬ ሁላችንም የሚፈውስ የአርሴማ ቃል ኪዳን በረከት ሰብስቦናልና ውስጣችንን ይፈውስልን። ውስጡ የጠፋው ትውልድ ከውጭ ፈልጎ አያገኘው። ከትምህርት ከፍልስፍና ፈልጎ አያገኘው። ከዩኒቨርሲቲ ከትልልቅ ተቋሞች ረቀ እዛ ተንከራትህ መኖር እንጂ ምንም አታገኘው። እግዚአብሔር ከሁላችን ጋር ይሁን። እነዚህ ሰማይ ዜጎች እንድንሆን በክርስቶስ ስጋና ደም መታተም አስፈላጊ ነው። ሰማይ ዜጋ የሚባለው ያ። ከዛ በኋላ መፈወስ ትችላላችሁ፣ መንበርከት ትችላላችሁ፣ ማገዝ ትችላላችሁ፣ መርዳት ትችላላችሁ። አያችሁ፣ መርዳት ትችላላችሁ። መረዳት አለ። ሁሌ ልመና አይደለም፣ መርዳት ትችላላችሁ። ውስጥ ሲፈወስ ነው የምትረዳው። ለመስጠትም እኮ የሚያንቀበቅበን በረከት እንዳናገኝ የሚታገል ኃይል ነው። ለዚህ እግዚአብሔር ምሕረቱን ያብዛ። የቸርነቱ በጎ ፈቃድ ከሁላችን ጋር ይሁን። ሰማይ ዜጋችን የመጨረሻው ምንድን ነው ማለት ነው? ከክርስቶስ ጋር መኖር። የክርስቶስን ስጋና ደም መውሰድ ስትጀምር ጣምራ ዜጋ ታገኝ። ጣምራ ዜጋ ነው ማለት ነው። ዘሪ ክፉ ሆኖ እንኳ ቢመጣ ይህንን ማቋረጥ ነው። አሁን አይነጥራው ዘራችሁ መሆን የጣወት መንፈስ ዘራችሁ መሆን ተለክፈን በትምህርት ቤቱ በምን የገባ መንፈስ ዘራችሁ መሆን ሲወለዳ ብሎ ይወለዳል። ልዩ ቃዣ አእምሮ ውስታል ማስተዋል ያቅተዋል። መቀዣጀር የበዛበት ነው። የነካነውን ያየነው ሁሉ ይበተበታል፣ ይጠፋብናል፣ መንገድ ይዘጋብናል። ሁሉም ነገር የመጣብን ሰማያዊ ዜግነትን ጠልተን ወገኖች፣ ሰማያዊ ዜግነት የጣምራ ዜግነት ኃይል መግለጫ ነው። እሱም ማረጋገጫው የክርስቶስ ስጋና ደሙን ስንወስድ የሰማያዊ ዜጋ የክርስቶስ ልጆች ነን። የአርሴማ ቅድስት ድንግል የሰማዕቷ ልጆች ነን። የሚመጣውን ነገር በሰማዕትነት ስንካፍል ታሪካችን አይሞትም። አሁን ታሪክ እንሰራለን ብሎ የሮጡ ሰዎች እኮ ታሪካቸው ሞተ። እነሱ ይባላል፣ በቃ አያድርስ ይባላል። እንዲህ አይነት ትውልድ አያድርስ እርግማን ነው። ሞተውም እርግማን፣ ኖረውም እርግማን ነው። ስለዚህ በእምነት ያለውን ዋጋ እንዳናቃግል፣ መንበርከክን አትርሱ። የእግዚአብሔር ኃይልና የሰማይ ጠባቁ በጎናችን ይሆናል። የቅዱሳን የጸጋ ሞገስ ረድኤት ያብዛለን። አሜን። ከዚህ በመቀጠል ደግሞ ያው እንግዲህ እንደምታውቁት የበረከት ስራ በእኛ ፕሮግራም የምታውቋቸው አብዛኛው እዚህ ያለው